ሰላም ሰላም እንዴት ናችሁ የራፊ አዲስ ቤተሰቦች? ዛሬ የማቀርብላችሁ የላዛኛ አሰራር ነው። እንዴት አድርገን ቤት ውስጥ እንደምንሰራ አሳያችኋለሁ። የሚያስፈልጉንን በምስል እያሳየኋችሁ ነው። ተከታተሉኝ። ላይክ፣ ሼር እና ኮሜንት ማድረግ አይርሱ። ከወደዱት ላይክ ያድርጉት። የሚያስፈልጉን ነገሮች የተከተፈ በደንብ ደቆ የተከተፈ ቀይ ሽንኩርት፣ ያው መጠናችሁ እንደምትሰሩት አይነት ነው የሚሆነው። የራሳችሁ ልክ ቀይ ሽንኩርቱን በደንብ አድርገን እናበስለዋለን። እንደ ስጎ እንደምንሰራው ማለት ነው የምናበስለው። በደንብ አድርገን እናበስላለን ቀይ ሽንኩርቱን። ዘይት ጠብ እያደረግን ዘይት እናደርግበታለን። ያው እንዳይበዛባችሁ መጠንቀቅ አለባችሁ። ዘይቱ መጨረሻ ስለሚያስቸግር ትንሽ ለከለር 2 የሾርባ ማንኪያ የሚሆን በርበሬ አድርጌበታለሁ። እኔ በሾርባ ማንኪያ በርበሬ ታደርጉበትና ከለሩን እንዲያሳምርልን ማለት ነው በርበሬ የምናደርገው። ዘይት ጨምራችሁ በደንብ ማቁላላት አለባችሁ። በርበሬው ያው ሊያቃጥል ስለሚችል በደንብ አድርገን ማቁላላት አለብን። የተፈጨ ቲማቲም አለኝ። 2 የተፈጨ ቲማቲም ጨምሬበታለሁ። በደንብ ይንተከተካል። በደንብ እናቁላለዋለን ማለት ነው። ነጭ ሽንኩርት 2 የሻይ ማንኪያ የሚሆን ነጭ ሽንኩርት ነው የጨመርኩት። በደንብ ጊዜ ወስደው መቁላላት አለበት ማለት ነው። ረጅም ሰዓት ጨው እንጨምርበታለን። በደንብ መቁላላት አለብን። በደንብ ሰዓት ይወስዳል። በደንብ ታክሳችሁ በደንብ አቁላሉት። ይሄ የቲማቲም ድልህ ነው። የቲማቲም ድልህ ጣዕም የሚሰጥልናል። ይሄ የሚያቃጥለውን ነገር ስለሚያጠፋ የቲማቲም ድልህ ታረጉበታላችሁ። እኔ ወደ 300 ግራም የተጠቀምኩት። በደንብ አቁላሉት። ሌላ ደግሞ አሁን እዚህ ላይ የምንጨምረው የተጠበሰ በቁንዶ በርበሬና በጨው አድርገን እንጠብሰዋለን። ውስጥ የምናስገባውን እንትን ማለት ነው የተፈጨ ስጋ። በደንብ አድርጋችሁ እንደዚህ ጥብስ ታደርጉታላችሁ። በደንብ በስሎ ነው የሚገባው። ጣዕሙም የቁንዶ በርበሬው ቆንጆ ጣዕም ስለሚሰጠው ቁንዶ በርበሬው ተጠብሶ እዚህ ስጎ ውስጥ እንጨምረዋለን ማለት ነው እና አብሮ ይበስላል። ጥሬውን ስጋ ከመንከተው ይልቅ ቁሌቱ ላይ እንደዚህ በቁንዶ በርበሬና በጨው ጠብሰን ስንከተው ጣዕሙ ላይ በጣም ልዩ የሆነ ጣዕም ይኖረዋል። በደንብ ይጣፍጣል። እዚህ ስጎ ውስጥ ገብቶ በደንብ ይጠበሳል ማለት ነው መልሶ። አሁን እዚህ ጋር የጨመርኩበት ቁንዶ በርበሬና የታሸገ የደረቅ ቅመም ማለት ነው። እንደ ነክኖር ምናምን ያለ እንደነ ማጂ እሱን የጨመርኩበት። አሁን ለጣዕሙ ቆንጆ ነው ማለት ነው። ስጎ በዚህ አልቋል። አሁን ቤሽመል ሶስ ነው የምንሰራው። ከ250 ግራም የገበታ ቂቤ ላይ ሩብ የሚሆነውን የተጠቀምኩት 1/4ኛውን። እሱ በደንብ ከቀለጠልን በኋላ 2 የሾርባ ማንኪያ የሚሆን ዱቄት እንጨምርበታለን ማለት ነው። ቁንዶ በርበሬ እናደርግበታለን። ቁንዶ በርበሬውን አድርገን
በደንብ ከተገናኘልን በኋላ 2 የሾርባ ማንኪያ ፍርኖ ዱቄት እናደርግበታለን ማለት ነው። የዳቦ ዱቄቱን በደንብ አድርገን እናዋህደዋለን። ወተት ጨምሬበታለሁ። አሁን ወተት ጨምረን ልክ እንደ አብሲት አይነት እንዲሆን አንተክትከን እናፈለዋለን ማለት ነው። እኔ ተጠቀምኩት ይሄኛውን የላዛኛ ቂጣ አይነት ነው። ውሃ ፈላለው። ውሃ ውስጥ እንጨምረዋለን ማለት ነው እንደምታዩት እንዲበስልልን። የተወሰነ ከበሰለልን በኋላ አገላብጠኑ እንዳይያዝብን ከስር ከስር ማገላበጥ አለብን። ቀዝቃዛ ውሃ ውስጥ እንደዚህ አድርገን ወደ ቀዝቃዛ ውሃ እናቀዘቅዘዋለን። የሚቀጥለውን ደግሞ እንከታለን ማለት ነው። ለሚቀጥለው የምንጠቀመው እዛ ያን ያቀዘቀዝን አስተካክለን እናስቀምጥና ለመደርደር እንዲመቸን ያን ውሃ ውስጥ ከትቼዋለሁ። ይሄ ሁለተኛው ዙር ነው ማለት ነው። ለብ ባለ ውሃ ላይ ዘይት ነው ጠብ ማድረገው ዘንድ ያበስለው የተወሰነ ደረቅነቱን ያበስልልናል ማለት ነው። በጣምም እንዳይቦካባችሁ አታቆዩት እሳት ላይ። የብሸመን ሶሳችን እየደረሰልን ነው። እንደምታዩት ቆንጆ ሆኖ በስሏል። ያው ለመጨመር እየደረሰ ነው ማለት ነው። ይሄ መጋገሪያ ቃይ ነው። ስጎ አደርጋለሁ። ቤሸመን ሶስ ማረግበታለሁ። ሁለቱን አንድ ላይ አደባልቄ ከታች ቀባዋለሁ ማለት ነው መጋገሪያ ላይ። ቤሸመን ሶስ እንደዚህ አድርጌ ጨምራለሁ ማለት ነው። እሱንም እንደ ስጎ አንድ ላይ ቅብት አደርገዋለሁ እዚህ ላይ። የላዛኛ ቂጣውን እንደረድርበታለን ማለት ነው። እንደምታዩት ላዛኛ ቂጣውን አደርግበታለሁ። ከዛ በመቀጠል ቁሌቱን አድርጌ በሸመን አድርጌ ቺዝ እያደረኩ በተከታታይ ይደረደራል ማለት ነው። እንደምትመለከቱት ተደርጎ ይደረደራል። እስከመጨረሻ ያለው ከምስሉ ተከታተሉት።
ድርድሬ ጨርሻለሁ። ከላይም ቺዝ አድርጌበታለሁ እንደምትመለከቱት። አሁን ወደ ምድጃ ከተዋለሁ ማለት ነው። በምድጃችሁ መጠን ቀስ እያለ እንዲበስል አድርጋችሁ ነው መክተት ያለባችሁ። ይሄው ቆንጆ ሆኖ ወጥቷል። አመሰግናለሁ። ላይክ ማድረግ ሼር ማድረግ አይርሱ። ከወደዱት ላይክ ያድርጉ። መልካም ጊዜ። አመሰግናለሁ። ቻው